ጋይስ እንዴት ናችሁ? ሰላም ነው? ሁሉ ሰላም። እስቲ አሁን እንጀምራለን ማለት ነው። 4.1 ከምሎ ከባለፈው የቀረው ነው የምናየው ሂስትሪ ማለት ነው። ስለዚህ ከመጀመራችን በፊት ሁላችሁም ሰብስክራይብ አድርጉ። ቻናል ሰብስክራይብ በማድረግ ትጀምራላችሁ ማለት ነው። እና እንጀምር። ክላሱን ዌስተርን ዩሮፒያን ዱሪንግ ዘ ሚድል ኤጅ ምዕራቡ ዩሮፕ ምን ይመስል ነበር በሚድል ኤጅ ወይም ማዕከለኛ ዘመን። ይህ ማዕከለኛ ዘመን የሚባለው ከየት እስከየት እንደሆነ ታች ሊኖር ይችላል፣ እሱ እናያለን። ስለዚህ ምን ይመስል እንደነበረ ምዕራቡ ክፍል የአውሮፓ እሱን እዚህ ጋር እናያለን። ምንድን ነው አንድምታ? ስለዚህ እዚህ ጋር ምንድነው እያልን ነው? ዱሪንግ ዘ ሚድል ኤጅስ ዘ ፎርመር ዌስተርን ሮማን ኤምፓየር ፓስስ ስሩ ፖለቲካል ሶሻል ኤንድ ኢኮኖሚክ ዲክላይን። በዚህ ጊዜ በዚህ ሚድል ኤጅ ጊዜ ምንድነው የተፈጠረው? በዌስተርን ሮማን መጀመሪያ የነበረው የዌስተርን ሮማን ኤምፓየር ምን ያለፈበት ወይም የወደቀበት ነው እና የነሱ ደግሞ በፖለቲካም በሶሻልም በኢኮኖሚም በማህበራዊም በሁሉም ማለት ነው ምንድነው የሆነው? ውድቀት የተከናወነበት ነው። ኤጅ ዘ ሪጅን ዋዝ ፖለቲካ ዲቫይድድ። ይህ ሪጅን በፖለቲካ የተከፋፈለበት በሩሉ በአገዛዙ ከት ኦፍ ፍሮም ዘ አዘርስ ፍራይል ሴንተር ኦፍ ዘ ወርልድ። በቃ እንትን ሆኖ ከት ኦፍ የሆነበት ነው ያቆመበት ወይም የተቋረጠበት። ይህ አካባቢ ከሌላ ሰለጠኑ አካባቢ ግንኙነት ያቆመበት ማለት ነው። ይሄ ነው ዋናው አንድምታ እዚህ ጋር። በዚህ ጊዜ ሚድል ኤጅ ጊዜ ዌስት ዩሮፕ ምን ይመስል እንደነበር በዚህ ማየት እንችላለን ማለት ነው። ቢሳይዝ ከዛም በተጨማሪ ደግሞ ዘ ሪጅን ዋዝ ኦቨርራን ባይ ዌቭስ ኦፍ ኢንቬደርስ ዘ ትሬድ ሲስተም ዘ ሮማን ሃድ ስታብሊሽድ ዋዝ ናው ዲስራፕትድ ታውንስ ዌር አቦንደንት እንደ ክላሲክ ካልቸር ዋዝ ዲስትሮይድ ኢን ዘ ሪጅን። ከዛም በተጨማሪ ደግሞ ከላይ ካየናቸው ዲክሊኔሽን እና እንትን መሆኑ መገለሉ ከቶፍ መሆኑ ከሌላ አካባቢ ከሰለጠነው አካባቢ ከዛ በተጨማሪ ምንድን የሆነው በእንትኖች ወራሪዎች የወሩበት እነሱን አካባቢ ያን ዌስተርን ዩሮፕ አካባቢ ለወረራ የተጋለጠበት ጊዜ ነበር። ይሄ ብዙ ከተሞች ብዙ አካባቢዎች የጠፉበት ብዙ እንደውም እንትን ባህል ራሱ የጠፋበት ካልቸር ምናምን ወራሪዎች መጥቶ ያጠፉበት ጊዜ ነበር ይላል። ምክንያቱም ምንድነው ኢን ዩሮፕ ዘ ፕሬድ ዋዝ ፎርማሊ ኮድ። በዚህ ምክንያት እነኚህ ነገሮች በመፈጠራቸው እዚህ ዌስተርን ዩሮፕ ላይ ይሄ ጊዜ ምን ተብሎ ይጠራል? ዳርክ ኤጅ ይባላል። የጨለማ ዘመን ተብሎ ይጠራል። ኦፍ ዌርፌር እንደ ኮንፊዥን በዌርፌር እና በኮንፊዥን የተናወጠበት ጊዜ ነበር፣ ተናጠበት። ናውዴይስ እስካሁን ድረስ however historians recognize that this period was not really dark። አንዳንድ የታሪክ ምሁራኖች ይህን ጊዜ ሙሉ በሙሉ ጨለማ ነው ማለት አይቻልም ብሎ ይከራከራሉ። ኢንስቴድ እንደዚህ ከማለት ይልቅ እንደዚህ ብን ይሻላል ብሎ ያወራሉ። it was the period during the ግሪኮ-ሮማን የግሪኮ-ሮማን ብንል ያ ጊዜ ጀርመኒክ ብንል እንደ ክርስቲያን ትራዲሽን ሶሊ ብሌንድድ የክርስትና ባህል ወይም እምነት ቀስ በቀስ ምን የሆነበት ብሌንድድ ነው የሆነበት ቅልጥ የሆነበት ጊዜ ከሌላ ነገር ጋር የተምታታበት እና creating what come to known as a medieval civilization እንደ ሚዲቫል ሲቪላይዜሽን እንትን የነበረበት ኦልሶ ናውን አስ ሚድል ኤጅ ይባላል። ሚድል ኤጅ ማለት ይሄ ነው። በቃ ቅድም ያያዩ ነው ይሄ ነው። ትናንትም አይተናል፣ ባለፈውም አይተናል። በዛኛው ቪዲዮ 500 እስከ 1500 ኤዲ ማለት ነው። ስለዚህ to mention some of the achievements of the period, Christianity became the region of Western world. ዩኒቨርሲቲስ ዌር ፋውንድ ዩኒቨርሲቲዎች የተገኙበት የክርስትና እምነት የምስራቅ በምዕራቡ ዓለም በጣም የታወቀበት ዘ ሞደርን ኔሽን ስቴትስ ኦፍ ዩሮፕ ዘመናዊ የሀገር ግንባታ
በዩሮፕ ላይ የተከናወነበት ላንጉጅ ኦፍ ፕሬዘንት ዩሮፕ ዲቨሎፕድ አሁን ያለው የቋንቋ የአውሮፓ የዩሮፕ ቋንቋ እዛኔ ያደገበት ነበር። ከዛም በተጨማሪ አስ ታይም ዌንት ሆነ ጊዜ እየጨመረ ሲሄድ ጀርመኒ ትራይብስ የጀርመን ጎሳዎች ውሃደ ኮንኩር ዘ ፎርመር ፕሮቪንስ ኦፍ ዌስተርን ሮማን ኢምፓየር የጀርመኖቹ ጎሳዎች የሮማን የምዕራቡን ሮም ኢምፓየሩን ምን ያደረጉበት ነው የተቆጣጠሩበት ወይም የያዙበት ጊዜ ነበር። ስታብሊሽ ስሞል ኪንግደምስ ስሞል ትንሽ የሆነ ኪንግደም የመሰረቱበት ነበር። ኢንክሉዲንግ ዘ ኪንግደም ኦፍ ኦስቶጎስ ኢን ኢታሊያ ኦስቶጎስ ኪንግደም ባለው በኢታሊያ እሱን ጨምሮ ፎርም ስታብሊሽ ያደረጉበት ነበር። እነኚህ አሁን ስሞል ኪንግደሞች ናቸው። ሌላኛ ምንድን ነው ቪስኮቲስ ኢን ስፔን ላይ፣ ፍራንክስ ኢን ጋውሊያ፣ ባንጎሊያ ኢን ዌስት ጀርመን፣ ሳክሶኒስ ኢንግላንድ እነኚህ ነገሮች የተከናወኑበት ነበር ማለት ነው። ሶ ይሄኛው እንደ ከላይ በዛኛው ቪዲዮ ላይ ትንሽ ሃይላይቱን አይተናል። ስለዚህ አሁን እዚህ ላይ እንጀምራለን ማለት ነው። የኛውን ሀሳብን ካወቃችሁ ይበቃና 4.2 እንጀምራ። ሜን ፊቸርስ ኦፍ ሚድል ኤጅስ ምንድነው የነበረው ገጽታው በዛ ጊዜ መካከለኛ ዘመን ባለው በዛ ጊዜ ምንድነው ምን ነገሮች ነበሩበት፣ ምንድነው የተከናወነው እሱ ነው እዚህ ጋር ለማየት እንሞክራለን። ሚዲቫል ዩሮፕ መካከለኛ ዩሮፕ ወዝ ፊውዳል ኢን ኢትስ ሩራል ኢኮኖሚ የፊውዳል አገዛዝ ነበር። አሁን ኢኮኖሚ ፊውዳል ማለት ለምሳሌ ፊውዳል ጥቂቶቹ እንትናቸው ከበርቴዎች ናቸው፣ ብዙዎቹ ደግሞ ጭሰኞች ነበሩ። ደግሞ ለመሬት ግብር የሚከፈልበት ማለት ሰርተ ምናምን ለመንግስት ነው። መንግስት ታስረክባለ። ያው ከበርቴ ቤተሰቦች አሉ ለነሱ እንትን ስላለ ይሄ ነው ፊውዳል ማለት። ፊውዳሊዝም was a loosely organized system of rule in which powerful local lords ያ ማለት በቃ የመንደር ንጉሶች ለነሱ ትገብራለ። ሰርተ አመቱን የሰራው ለሱ ግብር መስጠት አለብህ። ለዚህ ለከበርቴ ቤተሰቦች መስጠት አለብህ። እንደዛ አይነት ጊዜ ነበር። ያ ብቻ ኢትዮጵያ ላይ ነበር እንደዚህ ይሄ ጊዜ። the land holdings among lesser lords in the exchange, the lesser lord or vassals became loyal and gave service to the greater lord. ኦኬ ለታላቁ የሎርድ ላይም እንደውም ንጉሶች በየእንትኑ ገታ ማለት የሰፈር ገታ የሚባሉት እነሱ ናቸው። የግሬት ሎርድ ምናምን የሚባሉ ሰዎች በምንም መግለጽ እንችላለን። እሱን የሰፈር ገታ የሚባለውን የሰፈር ንጉስ ማለት ነው። በቃ አንድ አካባቢ አስተዳዳሪ ከሆነ እሱ የዛ ሰፈር የዛ አካባቢ ንጉስ እንደ ንጉስ ነው ይቆጠር ነበር። Fourth and developed as early 4th century in some parts of Roman Empire where we can see dependent peasant called እነኚህ የዛኔ በአራተኛ ሴንቸሪ በአራተኛ ክፍለ ዘመን የነበሩ የሮማን ኢምፓየር ፒሳንቶች ጭሰኞች ምን ይባላሉ? ኮሎኒ ይባላሉ። they were not slaves ግን እንትኖች አይደሉም፣ ባህሪያዎች አይደሉም፣ ጭሰኞች ናቸው። በት gave labor service የጉልበት ስራ አገልግሎት ይሰጣሉ to the landlord ለመሬት ባለከበርቴ and could not leave their lord their landlord's land የመሬት ባለከበርቴን ትቶ አይሄዱም፣ ወይም የሰፈር ገዢው ትቶ አይሄዱም። እነሱ ምን ይሰራ የጉልበት ስራ ይሰራሉ። እና እነሱ ግን ባህሪያዎች አይደሉም፣ ምንድናቸው? ጭሰኞች ናቸው ይባላሉ። This was very similar to the self-lord relationship of Middle Ages by contrast in much of the Central and Eastern Europe. But it became more common, harsher. ይሄ በቃ በጣም መጥፎና
እንትኑ መጣ። ኢን ራሽያ ሴፎር ኤግዚስቲንግ serfdom existed until 1861 when it was abolished. 1861 serfdom ነው ኤግዚስት ሆኗል እስኪጠፋ ድረስ። under the medieval feudal economy a lord had manor or several manors. The manor lord status was at the center of medieval Europe country economy. It was እዚህ ጋር ምን ማለት under the medieval feudal economy lord had manor or several manors የእንትን ደረጃ አላቸው የሎርዱ ሜጀር ማይነር ምናምን እያሉ ማለት ነው። the manor lord state was center of medieval Europe economy. it was self sufficient ነው ይሄ in the manor produced almost everything needed by its people. ይሄ ሁሉ ነገር በቃ ማምረት ይችላል የሰዎቹ የሚያስፈልገው ነገር ማለት ነው። ማነር covered most of European during the Middle Age. እነኚህ ማኖሮች አብዛኛው የአውሮፓን ክፍል ተቆጣጥሮ ነበር። መቼ? በመካከለኛ እድሜ ጊዜ። ፒሳንትስ ሊቪድ እንደ ወርክድ ኦን ዘ ማነር ጭሰኞቹ ይኖሩ ነበረበት ይሰሩም ነበሩበት በዛ ማነር። ሞስት ኦፍ ዘም ዌር ሰርፊስ አብዛኞቹ ምን ይባላል? ሰርፊስ ይባላሉ። ዘ ሰርፊስ ቢሎንግድ ቱ ዘ ሎርድ ሰርፍ በምን ይካታል? በሎርድ ውስጥ። እንደዚህ ኩድ ኖት ሊቭ ዘ ማነር ዊዛውት ሂዝ ፐርሚሽን ያለ እሱ ፍቃድ ምን አይሆንም አይሄድም ያገለግላል ማለት ነው እዛ። if the manor was guaranteed ማነሩ ጋራንቲ ዋስትና ከሰጠ to a new lord ሌላኛው ገታ the sir when long visit the lord kept part of the manor under his own direct control. ስለዚህ በቀጥተኛ ያኛው ፍቃድ ከሰጠው እሱ መዘራውን ተክቶ ተቆጣጥሮ ይሰራል ማለት ነው። this land was called ዲሚሴን and was cultivated for the lord by the unpaid compulsory labor of his service. ያለ ክፍያ እነኛ ያገለግላሉ ማለት በአጠቃላይ በሚያስገድዱ ሁኔታ ያለ ክፍያ። peasants also paid feudal dues in the kinds like cheese አይብ እና እንቁላል ልብስ ማር ምናምን እነኚህን ፒዛንቶቹ ምን ያደርጋሉ? ከፍሎ ነው የሚጠቀሙት። ኢትስን ካሽ በካሽ ከፍሎ ማለት ለሎርዱ ለጌታው ለሰፈር ንጉስ። besides this peasant paid fees when they used the lord wine press flour mills and a baking oven. They also repaired his fence road and bridges. A lord also had legal authority jurisdiction over his service. He or his agent could hear case of crime and impose money, fines as punishment or hang service. ምንድነው እዚህ ጋር ይሄ ወንጀል ከሰራ ምን ይደረጋል? ይቀጣል ማለት ገንዘብ ይቀጣል ወይም ምን ፓኒሽመንት ቅጣት ይኖራል ወይም ሃንግ ሰርቪስ in case of serious crime like murder ወይም ስራውን ያቆማል፣ ከስራ ይባራል፣ ሁሉ ነገር ያጣል። እንደዚህ ሙድር ከባድ ወንጀል ግድያ ወንጀል ምናምን ከሰራ ማለት ነው ከፈጸመ እና ይባራል፣ ይታሰራል፣ ምናምን ይሰቃል ምናምን ነገር ነው። and return for the labor and the other payments peasants were allowed to cultivate some of the land of the manor to support themselves and their families. እዚህ ጋር ምንድነው እያለ ያለው? in return for the labor ለጉልበት ስራ ተሰራ እዛ ላይ ጭሰኛው ምን ይሰጣል? ትንሽ ክፍያ ይሰጣል ቤተሰቡን እንዲደግፍና አንዳንድ ነገሮች ወጪ እንዲሸፍን። they were also given protection by the lord from raids or warfare. Although they were not free to leave the manor without permission of the lord, they could not be phased off the manor. The feudal society in medieval Europe was sharply divided into two classes. በዛ በፊውዳል ሶሳይቲ የሚባሉ በሚዲቫል ኢሮፒያ በስንት ይከፈል ነበር? በሁለት ክላስ ይከፈል ነበር። አንደኛው ዘ ፕሪቪሌጅ አፐር ክላስ ኮንሲስቲንግ ኦፍ ኪንግስ ሁሉን አድቫንቴጅ የሚጠቀሙ ፕሪቪሌጅ ማን ንጉሱን
ጨምሮ ከላይ ያሉ ሰዎች ሁሉም ይባላሉ አፐር ክላስ ይባላሉ። እና ወይም ኖቤሎች ከበረቴ ኖቤልስ ሀይር ክሊርጂ ከፍተኛ እንትን ያላቸው ክናይትስ ህልመኞች እና አምፕሪቬጅ ላወር ክላስ አምፕሪቬጅ ጥቅም ማያገኙ ላወር ክላሶች እነማን ናቸው? ደግሞ ኮምፖዝ ኦፍ ግሬ ማሶ ፒሳንቶች ና ሰርፍስ ባሉ ሰዎችን ይጨምራል ማለት ነው። እነኛ አምፕሪቬጅ ና ፕሪቬጅ ተብሎ በሁለት ይከፈላል። ስለዚህ ፒሳንት ና ሰርፍስ አምፕሪቬጅ ናቸው፣ ያኛው ፕሪቬጅ ናቸው። እሱን በደንብ መያዝ አለባቸው። ሄሪካል ፖዚሽን ኢን ፊውዳል ሶሳይቲ በሪጅተማ ባይቨርስ ይሄ እንትኑ ሂደቱ ወይም ሄሪካል ማለት የስልጣን ስቴፑ ፖዚሽን የሚሰጠው በምንድን ነው? በደም ነው ማለት ነው። በዛ ማህበረሰብ ላይ ከሱ የተወለደ ወይም ከዛ ቤተሰብ የተወለደ ነው ይህ ስልጣን የሚያገኘው ማለት ነው። ሶ ኦን ቶፕ ኦፍ ዘ ሄሪካል ዋዝ ዘ ኪንግ ከላይ ያለው ስቴፑ አንደኛው ላይ ያለው ሄሪካ ማለት የስልጣን ስቴፕ ደረጃ ማለት ነው። ኪንግ ነው ብለው ዘ ኪንግ ከኪንግ ቀጥሎ ታች ማን ነው? ፓወርፉል ሎርድ ነው። ሎርድ ባለው የሰፈር ጌታዎች ንጉሶች ኦ ፕሌጅ አሌጂያንስ እና የሚሊተሪ ሰርቪስ ይሄ የሚሊተሪ ሰርቪስን ወይም ከወታደር ከጦርነት ጋር የወታደር እንትንን የሚሰጥ የሚያዝ ማለት ነው። ኢንተሪተር ፎር ዘ ፊቭስ ኦፍ ፕሎት ኤንድ ላንድ አንዳንዶቹ መሬትን የሚያርሱ አሉ። ፕሎት ኦፍ ላንድ ጋራንትድ ቱ ዘም ባይ ሂም ዚስ ዋዝ ኮልድ ዋዝ ሌግ ይሄ ደግሞ ግንኙነቱን ይባላል። ያኛው ከሚሊተሪ ሰርቪስ እየሰጠ ከገበሬ ወይም መሬት ከሚያርሰው ጋር ያለው ግንኙነት ምን ይባላል? ዋዝ ሌግ ይባላል። ቢካውዝ ኪንግስ ዌር ዊክ ሎካል ኦርድስ ኖብሊስ አሱም ዘ ፋንክሽን ኦፍ ጎቨርንመንት ዊዝን ዘር ቴሪቶሪ ከላይ ያለው ኪንጉ ንጉሱ በደከመበት ጊዜ እነኚህ ኖብል ከበርቴዎችና እሱ ስር ያሉ ሰዎች የፕሪቪሌጅ የሆኑ ሰዎች እሱም ስራ ተክቶ ይሰራሉ። ዘ ሜድ ዳውስ ዴቭ ታክስስ ህጎችን ያወጣሉ። ግብርን ቀረጥን እና ግብር በጊዜ እንዲከፈል ያደርጋል። ዲስፔንስ ጀስቲስ ፍትህ እንዲሰፍን ያደርጋሉ። ዌጅድ ዋር እንዲኖር ያደርጋሉ። ጦርነት ካለ ጦርነትን እንትን እንዲያደርጉ ያደርጋሉ። ስለዚህ ዘ ጎቨርን ፒፕል ባይ ዘር ፐርሰናል ወይም ኦር ዲዛይር ኦኬ ዘ ግሬት ሎርድስ ጋራንቲ ላንድ ቱ ዘ ሌዘር ሎርድስ who were their vassals but more numerous them in exchange for allegiance and military service. The process could be repeated several times so that the lord could guarantee their fief of other nobles. Okay, ስለዚህ በቃ ይሄ እንደዛ ነው ያለው። የዛሬውን ክላስ በዚህ እናበቃለን። አሁን ይሄ ነው እንትኑ ስቴፑ። ከላይ ፖፕ አለ፣ ቸርች ላይ ጳጳስ አለ፣ ጳጳስ ከዛ ሞናርኪ አለ። ሞናርኪ ማለት ኪንጉን ሊሆን ይችላል ምናምን የፈላጭ ቆራጩ ማለት ነው። ከዛ ኖብሎች አሉ። በሞናርኪ ስር ፈላጭ ቆራጩ ቀጥሎ ምንድነው ያለው? ከበርቴ ከከበርቴዎቹ ክናይት ይባላል፣ ቬዘርስ ይባላል። ከነሱ ስር ያለው እነማን ናቸው? መርቻን ነጋዴ ያለ፣ ገበሬ ያለ፣ የእጅ ሸማኔ ያለ፣ ክራፍትስሜን ሸማኔ፣ ፒሰንት ሳለ፣ መጨረሻ ላይ ጭሰኛ አለ፣ ሰርቪስ ከጭሰኛ በታች ከጭሰኛ ጋር እንትን ነው ሰርቪስ ይባላል። እና እሱ ነው ፖለቲካል ሶሻል ያደርገው ሚዲቫል ፔሪድ ላይ ኢንሮፕ የነበረው ማለት ነው። ስለዚህ በዚህ እናበቃና ቀጣይም ደግሞ ከዚህ ቀጥለን እናያለን። ለዛሬ በቃል ሰብስክራይብ አድርጉ። ይመቻችሁ። ቻው ቻው፣ ባይ ባይ።